Questions and answers. ሚኒስትሩ ሲመጡ ምን ማድረግ ያስፈልጋል? ሚኒስትሩ ሲመጡ ሰላምታ መስጠት ያስፈልጋል። በብዙ ሺህ የሚቆጠሩ ሰዎች አየህ? ለማየት ፈልጌ ነበር ግን ላይ አልቻልሁም። አጎታችሁ በቅርብ ቀን ወደ አዲስ አበባ እንደሚመጣ ነገራችሁ? በስልክ ጠርቶ ነገረን። ሰውየው እየሄደ እንዲያስተምር አዘዝኸው? አዝዤው ነበር ግን ለመሄድ አልቻለም። የማመልከቻ ፎርም ሲመጣልህ ወደ አሜሪካ ለትምህርት ትሄዳለህ? ምናልባት ቢመጣልኝ ይሄድ ይሆናል። የቢሮው ሹም ጠዋት ልክ በሶስት ሰዓት ቢሮአቸው ተገኝተው ስራቸውን መስራት አለባቸው? አዎ፣ በሶስት ሰዓት ገብተው መስራት አለባቸው። ቤትህ ሁለት ክፍል ስላለው አንዱን ክፍል ለጓደኛህ ለመስጠት ትፈቅዳለህ? እርሱ ከፈለገ ለመስጠት እፈቅዳለሁ። የከተማ ፖሊስ ወደምፈልገው ሰው ሊመራኝ ይችላል? አዎ፣ ሊመራው ይችል ይሆናል። አቶ ለማ ወደ አሜሪካ እንዲሄድ ፈቅደውለታል? አዎ፣ ፈቅጄለታለሁ። የተገኘው ገንዘብ በሰራተኞቹ ፊት ተቆጠረ? ሹሙ ስላዘዘ በሰራተኞቹ ፊት ተቆጠረ። አስተማሪው ክፍል ውስጥ እንደ ገባ ትምህርት ይጀምራል? አንዳንድ ጊዜ ይጀምራል፣ አንዳንድ ጊዜ ደግሞ አይጀምርም። ጋዜጣውን እንዳነበበ የአባቱን መሄድ አረጋገጠ? አዎ፣ ሊያረጋግጥ ቻለ። መንግስት ቢፈቅድልኝ በአንዱ ጠቅላይ ግዛት ውስጥ መስራት እችላለሁ? መንግስት ከፈቀደልህ መስራት ትችላለህ። ወንዙ ቢሞላ ወደ ዋና ትሄዳለህ? ምናልባት እሄድ ይሆናል። ከቤታችሁ በሁለት ሰዓት መጥታችሁ ምን ትሰራላችሁ? ጋዜጣዎችን እናነባለን። ወደ ቤት እንድትመጪ ብጠይቅሽ ትመጫለሽ? አዎ፣ በደስታ እመጣለሁ። አማርኛ ቢያስተምሩህ በወር ስንት ብር ትሰጣቸዋለህ? 200 ብር እሰጣቸዋለሁ። በውጭ ጉዳይ ሚኒስቴር ውስጥ ስራ ትሰጡታላችሁ? አዎን፣ እንሰጠዋለን። ዛሬ ከሰዓት በፊት ወደ ቢሮ መሄድ አልነበረብህም? አዎ፣ መሄድ ነበረብኝ። ወደ አገርህ ስንመጣ እንድንጠይቅህ አድራሻ የት ነው? አድራሻ የትምህርት ሚኒስቴር ነው። ስለ አገሬ ብነግራችሁ እናንተም ስለ አገራችሁ ትነግሩኛላችሁ? አንተ ስለ አገርህ ከነገርከን እኛም ስለ አገራችን እነግርሃለን። በዚህ ወር ውስጥ ዝናብ ስለሚዘንብ ብርድ የሚሆን ይመስልሃል? ሁልጊዜ ዝናብ ከዘነበ ይበርድ ይሆናል። ወይዘሪት አዝማዝ የጠየቀሃትን ነገረችህ?
የማውቀው ነገር የለም ማለችና ነገረችኝ። እመጣለሁ ስላለች ትጠብቃታለህ? አዎ፣ እኔን ለማየት ስለምትመጣ ጠብቃታለሁ። ዛሬ ጸሐፊህ ወደ ቢሮ ለምን አልመጣችም? ራሷን ስላመማት ወደ ሐኪም ቤት ሄዳለች። ስለ ወንድምህ ከአሜሪካ መምጣት ሰማህ? አዎ፣ ትናንትና አንድ ሰው ነገረኝ። ወደ ከተማ ከማን ጋር መሄድ ትፈልጋላችሁ? ከባልንጀሮቻችን ጋር መሄድ እንፈልጋለን። ከዚህ በፊት የት ሄዳችሁ ነበር? ወደ አዲስ ከተማ ሄደን ነበር። እቤት ካሉት ሰዎች ማንን ጠራህ? አቶ ለማንና አባቱን ጠራኋቸው። ገንዘቡን ሲያገኝ ሽርሽር የሚሄድ ይመስልሃል? አዎ፣ ምናልባት ወደ አዲስ አበባ ለአንድ ሳምንት ይሄድ ይሆናል። ክረምቱ ሳይመጣ ወደ አገራችሁ ትሄዳላችሁ? አዎ፣ ከአንድ ወር በኋላ ወደ አገራችን እንሄዳለን። ከስራ ስትወጣ ወደ እኛ ቤት ትመጣለህ? ወደ ከተማ ስለምሄድ መምጣት አልችልም። ወይዘሪት አልማዝ ስትመጣ የት ትቆያለች? ምናልባት ከአቶ ዮሐንስ ጋር ትቆይ ይሆናል። ወደ አዲስ አበባ ስትሄዱ መንገድ ላይ ምን አያችሁ? ምንም አላየንም። እንግሊዝ አገር ውስጥ ስላየኸው ነገር ሁሉ ልትነግረን ትፈልጋለህ? አዎ፣ የምትፈልጉትን ብትጠይቁኝ እነግራችኋለሁ። አልማዝ ትናንት ምን እንድትነግራት ጠየቀችህ? ስለ አሜሪካ ትምህርት ቤቶችና ተማሪዎች እንድነግራት ጠየቀችኝ። ለማና ሚስቱ እንዲመጡና ወደ ወንዝ ሄደን እንድንዋኝ ትፈልጋለህ? አዎ፣ ቀኑ ሲሞቅ ሄደን እንድንዋኝ እፈልጋለሁ። ወደ ኢትዮጵያ ሄዳችሁ አሜሪካን ኤምባሲ እንድትሰሩ ትፈልጋላችሁ? አዎ፣ እዚያ ሄደን እንድንሰራ በጣም እንፈልጋለን። አማርኛ ቋንቋ እንድትማር የነገረህ ሰው ማን ነው? አማርኛ ቋንቋ እንድማር ወንድሜ ነገረኝ።